يمان ناتتك هي يوغدامي يني ناتي كراتي يوغدامي يا لهنيا تونا يوغدامي يا منفاسيتنا يوغدامي أباتنت يسميتنا የማህበራዊ ግዴታ ኃላፊነት ነው እንደሚባል ፍቅርን ለመስጠት የሰው ልጅን አቅም ለማጎልበትና ወደ ተግባር ለመለወጥ አባትነት ሚናው ይላቀ ነው ለቤተሰቦቻቸው ፍቅር የሚሰጡ ለልጆቻቸው ፍቅራዊ ተግሳጽ የሚያደርጉ በመልካሙ ስራ ልጆቻቸውን የሚያመሰግኑና የሚያደንቁ አባቶች ለልጆቻቸው እድገት የሚያበረክቱ ታስተዋጽኦ ከዚህ ሆዲህ የሚባል አይደለም በሀገራችን አባቶች ልጆቻቸውን ለማሳደግ የተለያዩ ተግባራትን ይከውናሉ በአብዛኛው እንደሚስተዋለው የአባቶች ዋነኛው ኃላፊነታቸው ኢኮኖሚያዊ ችግሮችን መፍታት ነው ምንም እንኳን አግማቸው ቢያንስም የልጆቻቸውን ፍላጎት ለማሟላት ሊጎሳቆሉና ሊንገላቱም ይችላሉ ልጅን ለማሳደግ የሚከፈል የፍቅርና የፍላጎት መስዋዕትነት ሊባልም ይችላል ይህንኑ ሐሳብ በሙዚቃው እስከገለጹ ድምጻው ያመካከል እሱ ባለው ይታየው ተጠቃሽ ነው እሱ ባለው ፎቶ ይናገራል በሚለው ሙዚቃው አባቴ ለኔ ስትል ደክመሃል ጠቁረሃል ከስተሃል አንተ ጎንብሰህ እኔን ቀና አድርገሃል አንተ ለልጄ ስትል ተንገላታው ብለህ ባታውራም ፎቶ ግን መሰከረልኝ ለዚህም ሁለታህ ወድሃለሁ ከማለት ሌላ በምን ይከፈላል ሲል በሙዚቃው ይገልጻል فوتو لاي بايو ملكي غرما موغس سات نغري نغري مسلي لاني ما نور هون بسوا قبل اني ما قنات بيت بيت ستيل وكم طلعت تيغرمال يا غت مامار وانت وندنت جيتي يا ترس بردر انت بات اوراو بايكنا مسلم يا ورال ليلي جوج ستل منوركن فوتو ينقرا موغسكن يا طهم عباس تولدينو لا ركلي نغر يني اقم عندنو ከዚሁ ሐሳብ ጋር የተያዘውን ጉዳይ በሙዚቃው የምትቃኝልን ድምጻዊት አስቴር ግርማ እናትና አባቴ በሚለው ሙዚቃዋ ነው እናቶች ልጆችን ለማሳደግ የሚከፍሉት ከባድ ኃላፊነት የማይካድ ሆኖ አባቶች የቤተሰቦቻቸውን ወይም የልጆቻቸውን ፍላጎት ለማሳካት በርካታ ተግባራትን ሲከውን ይስተዋላል ድምጻዊ ግርማ ተፈራ አባቴ የሚለው ሙዚቃው የአባትነት ሚና ጉልቶ የሚያሳይ ነው በሀገራችን አባቴ ቤት ራስ የቤቱ ዋነኛ በክፉም ሆነ በደጉ የመጀመሪያ ተጠሪ የማንነት መለያ ጌጥ መሆኑን በሚያመላክት መልኩ ነው ያቀነቀነው ድምጻዊው መልካም አባትነትህ
የህይወት ተ መሐንድስ በማለት ሲገልጸው አባት ደክሞና ታግሎ ላቡ ናፍሰሶ ቤተሰቡን ይደግፋል ልጆቹ እንዳይርባቸው ያጎርሳል እንዳይበርዳቸውም ያለብሳል ለዚህም ነው አባት የቤቱ መሰሶ የሚሰኘው ይህንኑ ጥልቅ ሐሳብ በሙዚቃው ያስደምጣናል አባት የስምገት ነው ልጆን የሚያቆራ ከመቃብር በላይ ልጅን አስራ ነው ስምን የሚያስጠራ አባቴ ቢኖር አባትዬ ዋሴ ጠበቃዬ ዜማ ጉርጉሮዬ እርሴን ሙዚቃዬ Yes, Abba Faye Gede Medmekyaye Tra Helenaye Marafya Warkaye የሰው ልጆች የህይወት ዑደት መወለድ ማደግን ተከትሎ ማርጀት ይተካል ሄለን ጌታቸው አባቴ በሚለው ሙዚቃዋ ምንም እንኳን የህይወት ዑደት ሆኖ ቤቱን በመልካምና ልጆቹን በስርዓት ሲያሳድግ የነበረ አባት ቢያረጅም ቤቱ ድምቀት ነውና ክብሩ ለታው ሊታሰብ ይገባል የሚል መልእክቷን በሙዚቃው አዳሳለች። ተለያዩ ምክንያቶች አባት ብቻው ልጆቹን ለማሳደግ ሊገደድ ይችላል በዚህ ጊዜ እንደናተም እንደ አባትም ሆኖ ያሳደገ የሚል ቅጥያ ይጨመርለታል ይህ በሚሆንበት ጊዜ ደግሞ ፈተናው የጠነከረ ይሆናል የናተንም የአባትንም ልጅን የማሳደግ ተግባርን መወጣት ይጠበቅበታል በዚህ አይነት ሁኔታ ልጅን አሳድጎ ለተሻለ ደረጃ ማድረስ ደግሞ ለአባት ኩራትን ለልጅም ብርታትን የሚያጎናጽፍ ይሆናል ናዝሬት ኃይለ ማርያም አባቴ በሚለው ሙዚቃው አባተም እናተም ሆነህኛልና መልካሙን ሁሉ እመኝልሃለሁ ስትል በሙዚቃው አንቆራቁራለች አባትነት በሙዚቃ እንዴት ተገለጸ በማለት በፕሮግራሙ የተወሰኑ ሙዚቃዎችን በመጥቀስ ለተነሳው ርዕሰ ጉዳይ የመጨረሻ የሙዚቃ ምርጫ ያደረኩት የኪያ ተስፋዬን ወይም ጽዮንን አባቴ የሚለው ሙዚቃ ነው። ይህ ሙዚቃ አባትን በሞት የማጣትን ህመም ያሳያል። በተለይ ደግሞ ለፍቶ ያሳደገ አባትን ውለታውን ለመክፈል ሳይቻል ለአባት ያደርግለታለሁ የተባለው ሳይሳካ ልጆቹን ለማሳደግ ኖሮ ልጆቹ ሲደርሱ ባለውለታም በሞት ማጣት ህመሙ ቶሎ የማይድን የጭንቁስል ይሆናል። እኔም ይህን ሐሳብ በሚያመላክተው ሙዚቃ ተሰናበትኩ። ሰላም ሁኑ። የቤቱ ማገር የልጆች ጌት ምን ያሎን ከዋለ ስለኛ ጠቀን አረገን ብቻኛ
موسيقى